ውዴት ምቤት ቃል የወንጌል አገልግሎት ሳምንታዊ የመጽሐፍ ቅዱስ ጥናት ፕሮግራም ታዳሚያን በያላችሁበት የጌታችን የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ በዚህ በየሳምንቱ እያጠናን የምንገኝበት የመጽሐፍ ቅዱስ ተከታታይ ትምህርት ዋና ርዕስ ስለሞት ሞት ስለ መሞትና ስለ ወደፊት ተስፋ የሚል ነው ይህ የትምህርቱ ስድስተኛ ክፍል ነው ባለፉት አምስት ተከታታይ ክፍሎች በዚህ አብይ አብይርስ ዙሪያ መጽሐፍ ቅዱስ የሚያስተምረውን ተመልክተናል በተለያዩ ንስ ርዕሶች ስር ምናልባት ያንን ለማየት እድል ያልገጠማችሁ ብትኖሩ በትንቢት ቃል የወንጌል አገልግሎት የፌስቡክ የዩትብ እንደዚሁም የቴሌግራም ቻናል ላይ ሄዳችሁ እንድትመለከቱ በመጋበዝ መጀመር ፈልጋለሁኝ የዚህ የስድስተኛው ጥናታችን ርዕስ ለእኛ ሞተ የሚል ነው እርሱ ሞተልን እርሱ ለእኛ ሞተ እንግዲህ ስለ ሞት ስናነሳ የክርስቶስ ኢየሱስን ስለ ሁላችን የሞተውን ሞት ሳናነሳ ልንቋጭ አንችልም ወይም ደግሞ ትክክለኛውን መጽሐፍ ቅዱሳዊ ምስል ልናይ አንችልም ስለዚህ ይህንን ቁልፍ የሆነ ርዕስ በዚህ ትምህርት የምንዳስስ ሲሆን የእግዚአብሔር መንፈስ ከእኛ ጋር ሆኖ እንዲያስተምረን በመጸለይ እንጀምራለን እንጸልይ እግዚአብሔር አፍቃሪ አባታችን እጅግ አድርገን እናመሰግናለን አንተ መልካም አባት በእውነት አዳኛችንም ስለሆንክ በኃጢአት ምክንያት ከመጣብን ሞት ልትታደገን ሞታችንን ስለሞት ክልን በአንተ ሞት ደግሞ ሞት ስለሚሞት በዘላለም እቅድ ውስጥ ያዘጋጀውን የዘላለም ህይወት ስለምታወርሰን ተመስገን ይህንንም ከቅዱስ ቃል በምናጠናበት ጊዜ የልቦናችንን አይኖች እንድታበራለን ጌታ ወይ ፈቃድን እንድናስተውል በዛም ደግሞ የተቃኘ የተመራ ህይወት መኖር እንድንችል እንድትረዳን እንጸልያለን ሁሉ ለስምህ ክብር ይሁን በጌታ በኢየሱስ ክርስቶስ ስም አሜን እርሱ ለእኛ ሞተ መሪ ጥቅሳችን በዮሐንስ ወንጌል ምዕራፍ 3 ቁጥር 14 እና 15 ላይ ይገኛል እንደዚህ ይላል ሙሴ በምድረ በዳ እባብን እንደሰቀለ የሰው ልጅም እንዲሁ ሊሰቀል ይገባዋል ይኸውም በእርሱ የሚያምን ሁሉ የዘላለም ህይወት እንዲኖረው ነው ብሎ ተናገረ ጌታችን ኢየሱስ ክርስቶስ ይህንን ቃል የተናገረው ለኒቆዲሞስ ሲሆን ደግሞም ወደኋላ በመጠቆም እስራኤላውያን በምድረ በዳ የነበራቸውን ቆይታ የሚያሳስብ በዚያም እግዚአብሔር የሰራውን አስደናቂ ታምር እንደ ጥላም ሆኖ ደግሞ ወደፊት ሊመጣ ያለውን አካል ያሳይ የነበረውን ትዕይንት ነበር ያስታውሰው ይህንን ሀሳብ እንመለከታለን እንግዲህ የጌታችን ኢየሱስ ክርስቶስ ሞት አስቀድሞ እንዴት እንደተነገረ በትንቢት ከዚያም እንዴት እንደተፈጸመ ከተፈጸመም በኋላ ደግሞ እያስገኘ ያለውን ውጤት በመጨረሻም ደግሞ የሚያመጣውን ዘላቂ የሆነ መፍትሄ በዚህ ጥናታችን እንዳሳለን እንግዲህ ጌታችን ኢየሱስ ክርስቶስ የመጣው የሰውን ልጅ ለመቤዠት የእግዚአብሔርን እውነተኛ የፍቅር ባህሪ ለመግለጥ ሰይጣንን ለማሸነፍ አዳም ያለ ኃጢአት ይመራ ወደነበረው ህይወት እንደገና ሊመለስ የሚችልበትን ሁኔታ ለማረጋገጥ ነበር ሌላ ታዲያ ኢየሱስ ለምን መጣ ከዚህ ውጭ ብለን ስንጠይቅ በእርግጥም በዋናነት ለዚህ እንደመጣ እንመለከታለን ጌታችን ኢየሱስ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ተብሎ በአጥማቂው ዮሐንስ ተጠርቷል በዮሐንስ ወንጌል ምራፍ 1 ቁጥር29 ላይ እናገኛለን እንዲም ደግሞ ሊባል የቻለው ጌታችን ኢየሱስ መስዋዕትነትን በመስቀል ላይ በመክፈል ከዚያ ላይ እንዲሁ ከመሞት ባለፈ የሰራው ስራ ስላለ ነው ትርጉሙ የተነገረው ከአጭር ጊዜ የአገልግሎቱ ዘመኑ በፊት ነው እንግዲህ የዓለምን ኃጢአት የሚያስወግድ የሚለውን ቃል በደም አስተዋል የምንችለው አስቀድሞ የተነገረውን ስናስተውል አወርሱ አውርሱ የእግዚአብሔር በግ የተዘጋጀ የእግዚአብሔር በግ የታወጀ የእግዚአብሔር በግ ደግሞም የተሰዋ የእግዚአብሔር በግ ደግሞ የመስዋቱ ትርጉም ምንድን ነው ካልን እሱ ለእኛ እንደሞተ እሱ ደግሞ ለእኛ ከመሞቱ የተነሳ በመስቀሉ የተገለጠውን እግዚአብሔርን አስደናቂ ኃይል እንመለከታለን በቅድሚያ የእግዚአብሔር በግ የሚለውን ሐሳብ የታወጀው የተሰዋው የእግዚአብሔር በግ እንግዲህ መጽሐፍ ቅዱሳችን ይህ የእግዚአብሔር በግ እንደተዘጋጀ ይነግረናል በአንደኛ ጴጥሮስ ምራፍ አንድ ቁጥር ሀያ ላይ ሄደን ስናነብሳለ እርሱ አስቀድሞ የታወቀው አለም ከመፈጠሩ በፊት ሲሆን አሁን ግን በመጨረሻው ዘመን ስለእናንተ ተገለጠ ይላል እንግዲህ እዚጋ በግልጽ እንደምናየው የተዘጋጀው ቀድሞ ነው የተገለጠው አሁን ወይም ያኔ ጴጥሮስ የክርስቶስ ኢየሱስን ምድራዊ ህይወት ተከትሎ በጻፈበት ጊዜ ነው ግን የታወቀው የታቀደው የተዘጋጀው አለም ከመፈጠሩ በፊት ነበረ ጌታችን ኢየሱስ አለም ከተፈጠረበት ጊዜ ጀምሮ እንደተሰዋ ወይም እንደታረደ በግ ተደርጎ ተገልጾ በራህ ዮሐንስ ምዕራፍ 13 ቁጥር 8 ላይ እናገኘዋለን ይህ ማለት ግን ዓለም ሲፈጠር ኢየሱስ ያኔ ሞቶ ነበር ማለት አይደለም ጴጥሮስ እንዳብራራው ሰዎች ኃጢአት ቢሰሩ ኢየሱስ ራሱን ለመስዋዕትነት ለማቅረብ አስቀድሞ ተወስኗል አስቀድሞ ታውቆ ተዘጋጅቶ እንደነበር የሚገልጥ ነው ስለዚህ በፋሲካ ያለው በግ ከ 14 ቀን ጀምሮ ተዘጋጅቶ በ ቀን ለመስዋዕት ይለይ ነበረ ኢየሱስ ለመስዋዕቱ ጊዜ ከመጀመሪያው ጀምሮ ተዘጋጅቷል እንግዲህ ፋሲካውን በዓል ሲያከብሩ በጉበ ቀን በዚያው ያውለት አልነበረም ይታረድ ነበረው አስቀድሞ ይዘጋጃል ጊዜው ሲደርስ ደግሞ ይታረዳል ጌታችንም እንደዛው ነበር አስቀድሞ እንዲያውም አለም ከፈጠሩ በፊት ይህ ችግር ከመታየቱ በፊት እግዚአብሔር ሁሉን አዋቂ በሆኑ አይኖቹ አይቶ ያዘጋጀው በግ ነበር ለዚያ ዝግጅት ምስጋና ይግባውና እግዚአብሔር ማዳን የእርሱ ማዳን በመሰዋቱ ስርዓት እንዴት እንደሚሰራ ሊያሳየን ችሏል በዚህ መንገድ ሰዎች ኢየሱስ በመስቀል ላይ ከመሰዋቱ በፊትም ቢሆን ተስፋና ድነትን ሊያገኙ እንደቻሉ እንመለከታለን እንግዲህ የቤተ መቅደሱን አገልግሎት ስንመለከት በዚያ በጎች ይታረዱ ነበር ለኃጢአት ስርየት መስዋዕት ይከፈል ነበር እነዚያ በጎች ግን ደማቸው የሰውን ኃጢአት ያነፃ ዘንድ ተችሎት አልነበረም ይልቁንም ሊመጣ ያለውን የክርስቶስ ኢየሱስ የእሱን አስደናቂ መስዋዕትነት የዓለምን ሁሉ ኃጢአት ሙሉ በሙሉ ሊያስወግድ የሚችለውን የሱን መስዋዕታዊ ህይወት የሚያሳዩ ነበሩ እንግዲህ ይህ ተዘጋጀ መስዋዕት የሚለው ነው ቀጥለን ደግሞ የምንመለከተው የታወጀ የእግዚአብሔር በግ የሚለውን ይሆናል በሉቃስ ወንጌል ምዕራፍ 18 32 ለአህዛብ አሳልፈው ይሰጡታል እና ይዘባበቱበት ያንገላቱታል ይተፉበት ማል በገረፉትም ወይም ከገረፉት በኋላ ይገድሉታል በሶስተኛውም ቀን ይነሳል ይላል እንግዲህ ቤታችን ኢየሱስ ክርስቶስ አስቀድሞ ተዘጋጅተዋል ከዛ ደግሞ ታወጀ የእሱ መታረድ የእሱ መሞት አስቀድሞ የተነገረና የታወጀም እንደሆነ እዚህ ላይ ልብ ይለዋል ኢየሱስ በመስቀል ላይ መሞቱን ለመጀመሪያ ጊዜ ከኒቆዲሞስ ጋር በግል ባደረገው ውይይት አስታወቅ ዮሐንስ ወንጌል ምዕራፍ 3 ቁጥር 14 እና 15 ስናነብ ሙሴ በምድረ በዳይና ስባብ እንደሰቀለ የሰውም ልጅ እንደዛው ሊሰቀል ይገባዋል አለ ጌታችን በመስቀል ላይ እንደሚሞት አስቀድሞ ማወቁን የሚገልጥ ንግግር ነበር በመጨረሻው የአገልግሎት አመት ደግሞ መሞት እንዳለበት ለደቀ መዛሙርቱ ሶስት ጊዜ ነገራቸው አንድ ጊዜ አይደለም ሶስት ጊዜ መጀመሪያ በፊልጶስ ቂሳሪያ ኢየሱስ ከጴጥሮስ ጋር ባደረገው ንግግር ጴጥሮስ ኢየሱስ የሚለውን መቃወም ፈልጎ እንደነበር እናያለን ጌታችን ኢየሱስ ክርስቶስ እንደሚሞት በግልጽ ሲነግራቸው ጴጥሮስ ተቃወመ ይህ በአንተ ላይ አይሁን ይህ ከአንተ ይራቅ ምክንያቱም ጌታን የወደው ስለነበር እንዴት የእሱን ሟርት ሰማለው ብሎ ነው ነገር ግን ጌታ እንደዛ እንዳልሆነ አስረዳው በገሊላ በኩል ሲያልፉ ደግሞ ደቀ መዛሙርቱ ስለ ጉዳዩ እንዳይጠይቁት ፈርተው እንደነበር እናያለን ግን ጌታችን ነገራቸው እንደዚሁም በኢየሩሳሌም አቅራቢያ ይህ ቃል ተሰውሮባቸው እንደነበር እናያለን ቢሆንም ግን ጌታ አሳሰባቸው የኢየሱስ ሞት ስለ ድል አድራጊው መሲህ ያላቸውን አመለካከት የሚቃወም ነበር ምክንያቱም እነሱ የጠበቁት መሲህ መቶ የሚሞት ተሸነፈው በመስቀል ላይ የሚንጠለጠል ሳይሆን ነገር ግን የምድርን ነገስታት በብረት ቀጥቅጦ የሚገዛ እንደገና ለእስራኤል ክብሯን የሚመልስና ራስ እንጂ ጅራት በተባለው ተስፋ መሰረት መሪዎች የሚያደርጋቸው እንደሆነ ነበር ያሰቡት ነገር ግን እንደዛ አይደለም ኢየሱስ ያደረገው ኢየሱስ የዘውን ዘር ለማዳን መሞት እንዳለበት እያወጀ መናገር ነበረበት ያንንም ቢያደርግ ግን እነሱ ሊረዱት አልቻሉም በአይምሯቸው ውስጥ የያዙትን አንዱን ሀሳብ ይዘው ከዛ ጋር መላቀቅን አልፈለጉ ለዚህ ነው እንግዲህ ጌታችን ኢየሱስ ክርስቶስ አስቀድሞ የተዘጋጀ እግዚአብሔር በግ ነበር ደግሞም የተሰዋ የታወጀ ስለ ሞቱ የተነገረለት በግ ነበር በመጨረሻ ደግሞ ተዘጋጅቶ ታውጆ የተሰዋ በግ ነበረ ዮሐንስ ወንጌል ምራፍ 19 ቁጥር 30 ላይ ኢየሱስም ሆምጣጤውን ከተቀበለ በኋላ ተፈጸመ አለ ራሱንም ብሎ ነፍሱን አሳልፎ ሰጠ ይለናል እግዚአብሔር ቃል እንግዲህ ጌታችን በተነገረው መሰረት በተዘጋጀው መሰረት በመጨረሻ ራሱን ለመስዋዕትነት አሳልፎ እንደሰጠ እንመለከታለን ቤታችን ኢየሱስ ክርስቶስ ወደ መስቀሉ በሚወስደው መንገድ ውርደትንና መከራን በፈቃዱ እንደ ተቋቋም እንመለከታለን በፊልጵስዩስ ምራፍ ስምንት ላይ ከእግዚአብሔር ጋር የነበረውን መተካከል እንደሚቀማ ነገር ሳይቆጥረው ማንም ከእጁ እንደሚወስድበት ሳያስብ ይልቁንም በገዛ ፈቃዱ እንዳስቀመጠው በምትኩ ደግሞ በመለኮታዊ ባህሪው ፋንታ የባሪያን መልክ እንደወሰደ ወደ ምድር መጥቶ ከእኛ መካከል እንደኖረ በመጨረሻም እስከ መስቀል ሞት ድረስ የታዘዘ እንደሆነ አሉ ይነግረናል አዎ ሰይጣን አዳኙን እንዲሰቅሉትና ከመስቀል ወርዶ ራሱን እንዲያድን እንዲያበረታቱት አነሳስቷቸው ነበር አልፈለገም ዲያብሎስ ጌታችን ኢየሱስ ክርስቶስ በመስቀል ላይ ያንን ውርደት ታግሶ መስዋዕትነቱን እንዲፈጽም አልፈለገም ስለዚህ በአንድም በሌላም እጅግ ተፈታተነው ሊያነሳሳው ሊቀሰቅሰው ሞከረ ከዛ እንዲወርድ ኃይሉን እንዲገልጥ ያይመጣበትን የደህንነት እቅድ አኮላሽቶ ወደ ሰማይ እንዲመለስ ብዙ ጣረ አልተሳካለትም ኢየሱስ ከመስቀል ወርዶ ራሱን ማዳን ይችል ነበር አዎ ይችላል ግን ራሱን ማዳን የሰው ልጆችን ሁሉ እንደሚኮንን ያውቅ ነበር ያውቃል። እናም መዳን ያልፈለጉትን እንኳን ለማዳን ጌታችን ኢየሱስ ክርስቶስ መሞትን መረጠ ኢየሱስ ራሱ ክፋትንና ኃጢአትን መሸነፋቸውን አስታውቋል በመጨረሻ እንዲህ ብሎ ጮኸ ተፈጸመ አለ ምንድነ የተፈጸመው የክፋት መጨረሻ የክርስቶስ ኢየሱስ የመስዋዕትነቱ ነሽነት ተፈጸመ ተፈጸመ ብሎ ጮኸ ጌታች ክርስቶስ ተፈጸመ ብሎ ሲጮ ያልወደቁት አለማት ደህንነታቸው ተጠብቆላቸዋል ለእነርሱ ጦርነቱ ተካሂዶ ድል ተቀዳጅተዋል ከዚህ በኋላ ሰይጣን በአጽናፈ ሰማይ ፍቅር ውስጥ ምንም ቦታ አልነበረውም እርሱ ያመጣው መከራከሪያ ራስን መካድ በእግዚአብሔር ዘንድ የማይቻል ነው እና ስለዚህ ከተፈጠረው የማሰብ ችሎታው ኢፍታዊ ጥያቄ ለዘላለም መልስ አግኝቷል ስለዚህ የሰይጣን ወንጀላዎች ለዘላለም ተሽረዋል ሰማያዊው አጽናፈ ሰማይ በዘላለማዊ ታማኝነት የተጠበቀ ነበር ወደ ቀራኔው ተመልከት ክርስቶስ ላንተ ሞተዋል እና በኢየሱስ ሕይወት ሞትና ማላጅነት ከተሰጠው የበለጠ ለእግዚአብሔር ፍቅር ምን ማስረጃ ሊኖር ይችላል በእርግጥ ነው ጌታችን ኢየሱስ ክርስቶስ በመስቀል ላይ ስለእኔና ስለ እናንተ ከዛ ታላቅ ክብሩ ወዶ ያንን መስዋዕትነት በፈቃዱ ሲፈጽም ከዚህ የበለጠ የእግዚአብሔርን ፍቅር ሊገልጥ የሚችል ሌላ ነገር ፈጽሞ ሊኖር እንዳይችልኗል። ሆኗል አዎ እንግዲህ ታዲያ የእሱን መስዋዕትነት በመቃኘት ይህንን ሁሉ ጊዜ ወሰድ እንዴት መስዋዕትነቱ አስቀድሞ እንደተዘጋጀ እንዴት እንደታወጀ ከዛም በኋላ ደግሞ እንዴት እንደተሰዋ እንዴት ጌታችን እንደታረደ ተመልክተናል አሁን ቀጥለን የምናየው ደግሞ የዚህ የመስቀል ትርጉም ታዲያ ምንድን ነው ለምንድን ነው ጌታችን ኢየሱስ ክርስቶስ በዚህ ሁሉ ውስጥ ሊያልፍ ዘንድ ግድ የሆነው የተገባው አዎ በቅድሚያ ለእኔ ሞተ የሚለውን ሀሳብ እናያለን ዮሐንስ ወንጌል 316 በእርሱ የሚያምን ሁሉ የዘላለም ህይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድ እያ ልጁን እስኪሰጥ ድረስ አለምን እንዲሁ ወዷልና ተብሎ ተጽፏል ጌታችን የሞተልን ስለሚወደድ ነው አዳምና የዋን ከወደቁበት ጊዜ አንስቶ እስከ ኒሳን 14 27 ዓ ም ድረስ ከተሰውት በሚሊዮን የሚቆጠሩ እንስሳት አንዳቸውም ማጥያታችንን ሊያስወግዱ አይችሉም ዕብራያን አስር ከቁጥር 1 እስከ 4 ይህን ግልጽ አድርጎታል እነዚያ በቤተ ውስጥ ይቀርበ የነበሩት መስዋቶች እንደ ጥላ አካሉን ለወደፊት የሚመጣውን የሚጠቁሙ የሚያሳዩ እንጂ በራሳቸው ምንም አይነት የኃጢአትን ስሬት ሊያስገኙ ይችሉ አይደሉም ራሱን የኃጢአተኞች ምትክ አድርጎ ማቅረብ የሚችለው ፈጣሪ ብቻ ነው በዚህም የኃጢአታቸውን ዋጋ ማለትም የዘላለምን ሞት ሊከፍል ራሱን ሰጠ በዮሐንስ ወንጌል በሮሜ ምዕራፍ 6 ቁጥር 23 ላይ ነው የምናገኘው የኃጢአት ደሞዙ ሞት ነው ይልና የእግዚአብሔር የጸጋ ስጦታ በክርስቶስ ኢየሱስ የዘላለም ህይወት ነው ብሎ ያስቀምጥልናል በእርግጥም ጌታችን ኢየሱስ ክርስቶስ የእርሱ ሞት ለእኛ ልዩ ነው የእርሱ ሞት ልዩና የማይደገም ነበር ከእርሱ በፊት ሆነ በኋላ የተሰራውን ማንኛውን ማጥያት ይቅር ማለት የሚችል የማስተስሬ ኃይል ጉልበት ያለው ተም ነው ይቅር ማለት ለማለት በቂ ኃይል ያለው ነው የጌታችን የኢየሱስ ክርስቶስ መስዋዕትነት እንግዲህ ጌታችን የሞተው ለማንም አደለም በራሱ ወንጀል አልሞትም ነገር ግን ስለኛ ኃጢአት ተሰዋለን ያምን ና እናንተን ከኃጢአት ለማዳን ወሳኝ እርምጃ ነበር ታዲያ በዚህ በመስቀሉ የሆነው ነገር ምንድን ነው የመስቀሉ ኃይል ምን ይመስላል እንደ የቆሮንቶስ ምራፍ አንድ ቁጥር 18 ስናነብ የመስቀሉ ቃል ይላል ለሚጠፉት ሞኝነት ለእኛ ለምንድ ነው ግን የእግዚአብሔር ሀይል ነው ይላል ብዙ ጊዜ መስቀል ኃይላችን ነው ሲባል እንሰማለን ልክ ነው መስቀል ኃይል ነው ግን መስቀል ብለን የያዝ ነው በቅርጽ የተሰራ በእንጨት በብረት የሆነው ነገር ሳይሆን የመስቀሉ ቃል በመስቀሉ የተነገረው በመስቀሉ የተሰራው በመስቀሉ የተከናወነው ነገር ያ ኃይላችን ነው እና የቆሮንቶስ ምራፍ አንድ ቁጥር 18 የሚነግረን ነገር ቢኖር ይህን ነው በመስቀሉ የተሰራው በክርስቶስ ኢየሱስ የተከናወነው ነገር ያ ለኔና ለእናንተ ኃይላችን ነው በክርስቶስ ኢየሱስ መስቀል ከሆነልን የተነሳ ምን ልንዘረዝር እንችላለን የመስቀሉ ቃል ምንድን ነው ካለን የመስቀሉ ቃል በኃጢአት ላይ ያለው የእግዚአብሔር ፍትህ የመጨረሻው መገለጫ ነው ሎሚ ምራፍ 3 ከቁጥር 21 እስከ ጊዜ በእርግጥም የመስቀሉ ቃል እግዚአብሔር ኃጢአትን የማይታገስ ኃጢአትን አይቶ እንዳላየን ሊያልፍ የማይችል ነገር ግን ለኃጢአት ተገቢውን ቅጣት የሚሰጥ የፍቅር አምላክ እንደሆነ የገለጠ ነው ምክንያቱም ማጥያትን እንዲሁ ከተተወ ከእግዚአብሔር የፍቅር ባህሪ ጋር ፈጽሞ ሊስማማ አይችልም እግዚአብሔር በመልኩና በአምሳሉ ፈጥሮ በፍቅሩ ደግሞ ያንን የተተረፈረፈ ህይወት ሊኖር እንዲኖራቸው ሊሰጣቸው የሚፈልጋቸውን ሰዎች የሚያተራምስ የሚጎዳ የሚገድል ነው ስለዚህ ፍቅር በክፋት ደስ አይሰኝም እንደሚል ቃሉ ጌታችንም ደግሞ በመስቀሉ ቃል የገለጠው ነገር ቢኖር ኃጢአትን የመኮነን ኃጢአትን አጥፊነቱን የመግለጥን ነገር እንደሆነ እዚህ ጋር እንመለከታለን እግዚአብሔር ለኃጢአተኞች ያለውን ፍቅር የመጨረሻ መገለጫ ነው ደግሞ እግዚአብሔር ለኃጢአት ያለውን ጥላቻና በኃጢአት ላይ ደግሞ ፍትህን የሚያደርግ አምላክ መሆኑን ብቻ የሚገልጽ ሳይሆን እንደገና እግዚአብሔር ለኃጢአተኞች ያለውን ጥልቅ የሆነ ፍቅር የሚያስረዳ የመጨረሻ መገለጫ ነው እርግጥም ጌታችን ኢየሱስ ክርስቶስ በመስቀል ላይ ህይወቱን አሳልፎ በሰጠ ጊዜ ያንን ፍቅር ነበር የገለጠው እንዲህም ብሎ አስቀድሞ ተናግሮ ነበር ወ ለእፍሱን ለወዳጆቹ አሳልፎ ከሚሰጥ ከዚህ የበለጠ ፍቅር ማንም ለማንም የለውም ማለት እንዲሁም በኋላ ሐዋርያው ጳውሎስ ደግሞ በሮሜ ምዕራፍ አምስት ላይ ሲገልጥ እንዴ ወዳጆቹ ለወዳጆቹ ህይወቱን አሳልፎ ሲሰጥ ሲልኮ እሱ እኛን እንደ ወዳጆቹ ነው እንጂ እኛ የእሱ ወዳጆች ሆነን ይላል እሱ የሞተልን ገና ጠላቶቹ ሳለን ነው አይገርምም ገና ጠላቶቹ ሳለን ክርስቶስ ኢየሱስ ሞተልን ሲሞትልን ደግሞ ወዳጆቼ ብሎ ነበር በኃጢአታችን ውስጥ እንኳን ሆነን እያለን ጌታ ግን ወዳጆቼ ይለናል ለእሱ ጠላት ሆነ ነው እያለን እርሱ ግን ወዳጆቼ ይለናል አዎ ለእኛ የእሱን ፍቅር ልንቀበል ለፈለግ ነው ደግሞ በዚህ በወዳጅነት ህይወት በረከቱን አትረፍርፎ እንደሚሰጠን ቃሉ ይናገራል እንግዲህ የኃጢአትን ሰንሰለት ለመስበርም የመጨረሻው ኃይል የሀይል ምንጭ መስቀሉ እንደሆነ እንመለከታለን በትክክልም በኃጢአት ላይ ድል መቀዳጀት የምንችለው ጌታችን ኢየሱስ ክርስቶስ በመስቀል ላይ ካስመዘገበው ከዚያ ድል የተነሳ ነው በሱ ድልነሽነት ነው እኛም ድልን የምናጣጥመው ድል ድልነሽን ህይወት መምራት የምንችለው ስለዚህ መስቀሉ የዚህ ሁሉ መገለጫ ነው ከዚያስ የዘላለም ህይወት ብቸኛ ተስፋችን ደግሞ መስቀሉ ነው ይላል በእርግጥም ጌታችን ኢየሱስ ክርስቶስ የሞተበት ይህ መስቀል የዘላለም ህይወት ዋስትናችን ያለ መስቀሉ ያለ እርሱ ሞት ሞት ልናሸንፍ የምንችልበት ሌላ ምንም አይነት መንገድ የለንም እሱ ግን ስለኛ ሞተ ሱናምነን ብንቀበል ለተቀበሉት በስሙ ለሚያምኑት የእግዚአብሔርን ልጅነት ስልጣን ሊሰጣቸው ዝግጁ ነው ያ ደግሞ ማለት የማይሞተውን የማይበሰብሰውን ለብሰን የምንነሳበትን በዛ ማለዳ በጌታ የምንጎበኝበትን ዋስትና አግኝተናል ማለት ነው አዎ እርሱ ነው ብቸኛው ተስፋችን ለወደፊቱ ደግሞ አመፅ በአጽናፍ ዓለም ውስጥ እንዳይነሳ ብቸኛ መፍትሄም ሆኖ የሚያገለግል ነው በእርግጥም ይህ የክርስቶስ ኢየሱስ መስቀል እግዚአብሔር የከፈለውን ይህንን ድንቅና ታላቅ ከአእምሮ በላይ የሆነ መስዋዕትነት ሲያሳየን በእርግጥም ራሳችንን ደግሞ ለሱ እንድንሰጥ የሚያነሳሳ ጉልበት ይሰጠናል ማለት ነው ስለዚህ ለወደፊቱም አመፅ እንዳይነሳ መከላከያ ነው እንደ ክትባት ሆኖ ምድሪቶን የሚጠብቅ እንደሆነ ከዚህ እንረዳለን አዎ የመላእክት ፍጹምነት በሰማይ ወድቋል የሰው ፍጹምነት በሄደን ወድቋል በእግዚአብሔር ፍትህና ፍቅር የሚገልጥ የደህንነት እቅድ በማይወድቁት ዓለማት ውስጥ ለሳቱት እንዲሁም በበጉ ደም ለሚዋጁት ዘላለማዊ ጥበቃን ይሰጣል ብቸኛው ተስፋችን በእርሱ ወደ እግዚአብሔር የሚመጡትን ሁሉ ሊያድን በሚችል በእርሱ ደም ፍጹም መተማመን ነው ክርስቶስ በቀራኔው መስቀል ላይ መሞቱ በዚህ አለም ውስጥ ያለን ብቸኛ ተስፋ እርሱ እንደሆነ ያስረዳል እናም በሚመጠው ዓለም የእኛ ባንዲራ የእኛ መታወቂያ ይህ የሆንልናል ማለት ነው ስለዚህ እንግዲህ በክርስቶስ ኢየሱስ መስቀል የሆነውን ታላቅ ነገር እያሰብን እያስተዋልን እያሰላሰልን ደግሞም ለዚህ ፍቅር የፍቅር ምላሽ እየሰጠን ልንኖር ይገባናል ሐዋርያው ጳውሎስ ምናል እኔ ከክርስቶስ ጋር ተሰቅያለሁ እኔ አሁን ያሆኛል ኖርም ነገር ግን ክርስቶስ በእኔ ውስጥ ይኖራል አሁን የምኖረው ህይወት በወደደኝ በእርሱ በክርስቶስ የምኖረው ህይወት ነዋል ስለዚህ እንግዲህ እኛም ይሄንን ነው ዛሬ ስለዚህ መስቀል ከተማርም በኋላ ጠንቅቀን ልናስተውልና ሁልጊዜ በልባችን ጠብቀን ልንይዘው የሚገባን ነገር ቢኖር ስለ መስቀሉ ስናስብ አንድ የእግዚአብሔር አስደናቂ የሆነ ፍቅር የተገለጸበት ቦታ ነው ሁለት የእግዚአብሔር አስደናቂ የሆነ ፍትህ የተገለጸበት ቦታ ነው ፍቅርና ፍትህ የተስማሙበት ቦታ ነው ስለዚህ በዚህ መስቀል ህይወታችን እለት እለት እንዲገረጽ እለት እለት ኃይልን ምንጩን ከዚ አድርጎ ኃይልን እንዲቀበል ልንጸልይ ያስፈልገናል በእርግጥም እግዚአብሔር እኛን ይወደናል ሞታችንን ሞቶ ሞትን ሊገድል ጌታችን ኢየሱስ ክርስቶስ ድንቅ መስዋዕትነትን የከፈለው በእርሱ አምነን የዘላለም ህይወት እንዲሆንል እንደሆነ እንድናስተውል እግዚአብሔር ሁላችንንም በጸጋው ይርዳል